ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ ዲጂታል ሚዲያ ነው። ከዲጂታል ሚዲያ ወደ እናንተ ትምህርቶችን ማስቀረባችን ቀጥለናል ማለት ነው። እንግዲህ ስለዚህ እናንተ ጋር እንግዲህ ሳብስክራይብ እያደረጋችሁ ላይክ እና ሼር እያደረጋችሁ እንደሆነ እያየን ነው። እናመሰግናለን። አሁንም ላይክ በማድረግ ጀምሩ እንላለን ማለት ነው። እንግዲህ እንደምታውቀው ዛሬ ደግሞ የ9ኛ ክፍል ምዕራፍ 1 ወይም ዩኒት 1 ሌሰን 3 ይዘላችሁ ቀርባለን ማለት ነው። ላንድ ፎርምስ ኦፍ ኢትዮጵያ ይላል ይህ ቶፒክ። ስለዚህ ባለፈው የተወሰነ መልኩ ለማየት ሞክረናል። ሶ የኢትዮጵያ ላንድ ፎርም ቤዚካሊ ፎርም ያደረገው እንግዲህ አብዛኛዎቹ ላንድ ፎርሞች ሴኖዞይክ ላይ እንደሆኑ ባለፈው አይተናል ማለት ነው። ስለዚህ ዛሬ በቀጥታ ላንድ ፎርም ዲስትሪቢዩሽናቸውን እናያለን ማለት ነው። ኦኬ ላንድ ፎርም ሪፈርስ ቱ is an individual earth surface land form ነው እንግዲህ an individual earth surface ነው ማለት ነው። land form is refers to an individual surface ነው ማለት ነው። or is what the structures of the earth surface ነው the configuration of the earth surface ነው ወይም the patterns of the land surface እንደማለት ነው። as mentioned earlier subsection the land forms of Ethiopia የኢትዮጵያ መልክዓ ምድር they are largely a result of ሴኖዞይክ ኢራ ባለፈው እንዳወራ ነው። የኢትዮጵያ ላንድ ፎርም በአብዛኛው ፎርም ያደረገው ሴኖዞይክ ኢራ ላይ ነው ማለት ነው። because of tectonic and volcanic activity የትኛውም ሪሊፍ ስትራክቸር በኢንተርናል እና በኤክስተርናል ፎርስ ነው ፎርም ያደረጉት። ስፔሻሊ ኢንተርናል ፎርሶች they are case for the formation of what's the major land forms such as mountains, valley or rift valley, plateau and plains and others. so ሌላው ደግሞ ኤክስተርናል ፎርስ is case for the formation of minor relief structures እያልን ባለፈው አይተናቸዋል ማለት ነው። they are characterized by great diversity of land highlands የኢትዮጵያ relief structure ስናየው በአብዛኛው is characterized by what highlands, plateau, amba and ranges, mountain, deep rivers, gorges and low altitude where from 160 meter below sea level up to what 4620 meter above sea level የኢትዮጵያ ሪሊፍ ስትራክቸር በዚህ መልክዓ ምድር እየተዋቀረ ነው ማለት ነው። so the largest relief structure in Ethiopia ራስ ዳሽን have what 4620 meter above sea level የኢትዮጵያ ከ4620 ሜትር above sea level እስከ ኔጌቲቭ 116 ሜትር ቢሎው ሌቭል ሪሊፍ ስትራክቸር ያላት መልክዓ ምድር ያላት ሪጅን ናት ማለት ነው። ሶ እነዚህ ከ116 ከኔጌቲቭ 116 እስከ 4620 ሜትር አበብ ሲ ሌቭል ያሉ ሪሊፍ ስትራክቸሮች የተለያየ ምንድናቸው ማለት ነው። ሪሊፍ ስትራክቸሮች ተዋቅረዋል ማለት ነው። ሶ እዚህ ጋር ውስጥ 1000 ሜትር is a demarcation 1000 ሜትር እዚህ ጋር እንደምናየው እንደ ዲማርኬሽን ማየት እንችላለን። ዛት ፋውንድ ኢን ቢትዊን ሃይላንድ ኤንድ ሎውላንድ። ስለዚህ ይሄ ከ111 እስከ 4620 ሜትር የኢትዮጵያ ሪሊፍ ስትራክቸር ነው። ሎስት እና ሃይስት ነው ይኛው። ስለዚህ ከነዚህ መካከል 1000 እንደ ዲማርኬሽን ነው ያለው። ከ1000 ሜትር በላይ ከሆነ ሃይላንድ ነው፣ ከ1000 ሜትር በታች ከሆነ ሎውላንድ ነው ማለት ነው። ሶ ይሄ ባለፈው ለሰን ነው። በቀጥታ ወደ ሜጀር ሪሊፍ ስትራክቸሮች ነው በቀጥታ የማልፈው ማለት ነው። ኦኬ the western highland is associated with lowlands western highland እና lowland የምዕራብ ኢትዮጵያ ከፍተኛ ቦታዎች እና ዝቅተኛ ቦታዎች እንደማለት ነው። እንግዲህ በደንብ እዚህ ጋር ማየት አለብን። the western highland stretches from the ትግራይ ከትግራይ ይጀምራል in the north to the highlands of ጋሞ ጎፋ። አሁን ከፍሮም ትግራይ ከትግራይ ከፍተኛ ቦታዎች ጀምሮ in the north ወይ ሰሜን ማለት ነው እስከ ጋሞ ጎፋ ያሉ ከፍተኛ ቦታዎች in the south west ያለውን ከቨር ያደርጋል ዌስተርን ቦርደሩን አካባቢ ማለት ነው። they separated from the south eastern highland by the rift valley። ስለዚህ ከሳውዝ ኢስተርን ሃይላንድ የሚለየው ወይም የሚከፈለው በማን ነው? በግሬት ኢስት አፍሪካ ሪፍት ቫሊ ነው ወይም በኢትዮጵያ ሪፍት ቫሊ ሲስተም ነው ማለት ነው። it is the biggest geological region ነው remember ከኢትዮጵያ ውስጥ ካሉ ሪሊፍ ስትራክቸሮች ዌስተርን ሃይላንድ ወይም የምዕራብ ከፍተኛ ቦታዎች የትልቁ ፊዚዮግራፊክ ሪጅን ነው ማለት ነው። it makes up 44% of the area of the Ethiopia። ስለዚህ 44% የኢትዮጵያ ላንድ ማስ ከቨር ያደርጋል ማለት ነው።
In the western highland are source of large number of rivers. የዌስተርን ወይም ምዕራብ ከፍተኛ ቦታዎች የብዙ ወንዞች መነሻ ሆኖ ያገለግላል። ለምሳሌ the famous river like አባይ፣ ባሮ፣ ተከዜ እነዚህ ሪቨሮች ከየት ነው መነሻቸው? ከዌስተርን ሃይላንድስ ኦፍ ኢትዮጵያ ነው ማለት ነው። as river are cross boundary they influence Ethiopian geopolitics role in north eastern Africa and middle east። እነዚህ ከላይ ያየናቸው ሪቨሮች እና ገባሮች ዛርዋስ known as the tributary of Nile river የናይል ሪቨር ትሪቢታሪዎች ናቸው ማለት ነው። it makes what most geopolitics ስለዚህ it makes geopolitics role in north eastern Africa and the middle country ማለት ነው። እንደሚታወቀው ናይል is the most geopolitical river in eastern Africa ተብሎ የተጠራው የሱ 85% መነሻ ዌስተርን ሃይላንድስ ኦፍ ኢትዮጵያ ነው ማለት ነው። Based on the internal altitude variation, the region further subdivided into 4 group of highlands. ስለዚህ በኢንተርናል አልቲቱድ ቫሪዬሽኑን ስናየው በአራት ዋና ዋና ካታጎሪዝ እንከፍለዋለን። የመጀመሪያው ዘ ፕላቴ ኦፍ ትግራይ የትግራይ ከፍተኛ ቦታዎች፣ ዘ ኖርዝ ኤንድ ሴንትራል ማሲቭስ፣ ዘ ፕላቴ ኦፍ ሸዋ ኤንድ ሳውዝ ዌስተርን ሃይላንድስ ብለን በአራት ከፍለን እናየዋለን ማለት ነው። ኦኬ ዘ ትግራይ ፕላቶ የምንለው የትግራይ ፕላቶ ወይም የትግራይ ከፍተኛ ቦታዎች ብለን እንጠራቸው። ዘ ትግራይ ፕላቶ is the most northerly group of plateau bounded in the north by the መረብ river and the south by ተከዜ። ስለዚህ የትግራይ ፕላቶ የምናየው ከመረብ ሪቨር in between Ethiopia and ኤርትራ and southern by the ተከዜ river። ስለዚህ ሰሜናዊ ጫፍ መረብ ሪቨር ይሆናል፣ መረብ ወንዝ ማለት ነው። ደቡባዊ ጫፍ ደግሞ ተከዜ ወንዝ መለስ የትግራይ ከፍተኛ ቦታዎች ብለን እንጠራቸዋለን። it is drained by the መረብ and the tributary of ተከዜ። ድሬንድ የሚሆኑት ወይም ዋተር ሶርሳቸው የት ነው? የመረብ ወንዝና የተከዜ ወንዝ ይሆናል ማለት ነው። in this area composed largely sandstone limestone ባለፈው ያየናቸው ናቸው። the overlying basalt has been eroded። ስለዚህ እነዚህ ሮኮች ምን ይሆናሉ? eroded ይሆናሉ ወይም ትራንስፖርት ይሆናሉ። as a result soil are poor and thin። ስለዚህ በዚህ ምክንያት በዛ ጋር ያለው ሶይል ምን ይሆናል? ፑር እና ቲን ይሆናል ማለት ነው። ለምነቱን ያጣ ይሆናል ማለት ነው። the plateau has been exposed to severe erosion due to long period of what the human inhabitation. there are very mountains in this plateau። ስለዚህ በእነዚህ ሪሊፍ ስትራክቸሮች ወይም ከዌስተርን በትግራይ ከፍተኛ ቦታ ላይ ብዙ ፕላቲዎች አሉ። ዞስ ፕላቲው ሃቭ ሞር ዛን 3000 ሜትርስ ከ3000 በላይ ኤሊቬሽን ያላቸው ማውንቴኖች አሉ ማለት ነው። ስለዚህ ትግራይ ፕላቲ ውስጥ የምናገኛቸው ማውንቴን ጽቤት ትግራይ ከፍተኛ ቦታዎች የምናገኘው የማውንቴን አይነት ነው ማለት ነው። 3988 አበብ ሲ ሌቭል ሳለ ማውንቴን አምባላጌ ከ3291 ሜትር ኤሊቬሽን አለው። ማውንት አሰንባ ደግሞ አዛው ትግራይ ውስጥ የምናገኘው ከፍተኛ ቦታ ነው ማለት ነው። ወደ ኖርዝ ኤንድ ሴንትራል ወደ መካከለኛው ከፍተኛ ቦታዎች ስንመጣ ደግሞ ይሄም ዌስተርን ብራንች ነው። ወደ ኖርዝ ኤንድ ሴንትራል ፓርት ስንመጣ the north central massif are found in between አባይ ጎርጅ በአባይ ገደልና in the south የመጨረሻው ሳውዘርን ፖይንቱ አባይ ጎርጅ ይሆናል። the south and the ተከዜ ጎርጅ in the north። ስለዚህ ከትግራይ መለስ እስከ አባይ ያለው ከፍተኛ ቦታ ይሆናል ማለት ነው። this massif contains the highlands of ጎንደር የጎንደር ከፍተኛ ቦታዎች፣ የሃይላንድስ ኦፍ ጎጃም የጎጃም ከፍተኛ ቦታዎች፣ የወሎ ከፍተኛ ቦታዎች እና ሌሎችም ሪጅኖች ይገኙበታል። so the river አባይ and ተከዜ along this tributary have formed number of gorges and steep sided river። ስለዚህ ተከዜና አባይ በጣም በርካታ ጎርጅ እና ገደላማ ቦታዎችን ፈጥረዋል ማለት ነው። and the central massif are the most rigid and dissected plateau of the ኢትዮጵያ። አሁን ኖርዝ ኤንድ ሴንትራል ማሲፍ የምንላቸው the most rigid እና dissected የሆነ plateau of ኢትዮጵያ ነው ማለት ነው። they are capped by basalt of tertiary period and surrounded by deep gorges. within each of the plateau are small arable lands ናውና ሰዋት አምባስ ብለን እንጠራዋለን ማለት ነው። the ambas are isolated form of one of another by gorges. the mountain system of gondar the mountain
system of what? Gondar and Gojam. The mountain system of Gondar and Gojam are separated from the eastern of what? Mountain in Wollo by impenetrable and deep gorges ይላል። ስለዚህ እዚህ ጋር ማውንቴንስ ኢን ወሎ ባይ ዋት ኢምፔኔትሬብል ማለት ነው ኤንድ ዲፕ ጎርጂስ ይለናል። አት ዋን ፖይንት ዞስ ዊ አር ኮኔክትድ ባይ የጂዋላ ደላንታ ላንድ ብሪጅ ሬጅ ነው ማለት ነው። ስለዚህ ከዚህ ነው የሚለየው ማለት ዚስ ዌስተርን ማሲቭ ሜክ አፕ ዘ ማሲቭ ኦፍ ሳውዝ ጎንደር ሰሜን and while the eastern one make up of Lasta and Wollo massive, southern of the region also known as the Gojam massive ብለን እንጠራዋለን ማለት ነው። ስለዚህ ይሄኛው የዌስተርን ብራንች የሴንትራል ማሲቭ ሪጅን ነው ማለት ነው። አሁንም ቀጥለናል። the massive region or ጎጃም ማሲቭ ምናቸው ደግሞ the most extended tableland ነው ይሄኛው የጎጃም ሃይላንድ ኤሪያ ብለን የምንጠራው ማለት ነው። and comparatively less dissected ነው ከሌሎቹ የተቆራረጠ አይደለም የተወሰነ ስቴብል የሆነ ላንድ ሰርፌስ ነው ያለው ማለት ነው። it is formed on the core of Amdimet or Choke mountain. It is curved by the Apai river that efficiently separated in the form it forms what the Shoan plateau in the south በሰሜን የሚያዋስነው ሾዋን ፕላቴው ይሆናል and the Hamara Saint massive in the northeast ስለዚህ በኖርዝ ኢስት ወደ ሰሜን ምስራቅ ደግሞ የሚያዋስነው የአማራ ሳይንት ሪጅን ይሆናል ማለት ነው። the north central massive is known as for the production of cereals such as teff, pulses and old cities ማለት ነው። there are different relief structure or highest elevation in the this area or the ሴንትራል ማሲፍ ላይ የምናገኛቸው በጣም ከፍተኛ ቦታዎች አሉ። በኢትዮጵያ ከፍተኛ ቦታ የምናገኘው ሴንትራል ማሲፍ ላይ ነው ማለት ነው። ዘራስ ዳሽን 4620 ዘማውንት ለገዳ 4532 ማውንት አናሉ 4480 ማውንት ፈው ላዛር ከ4456 ማውንት ቆሎ ከ4300 ሜትር አበብ ሲ ሌቭል ማውንት ጉና 4231 አበብ ሲ ሌቭል ማውንት አቡነ ዮሴፍ 4190 ሜትር አበብ ሲ ሌቭል እና ማውንት ሀያት ሃይ 4154 ሜትር አበብ ሲ ሌቭል ነው ማለት ነው። ሶስተኛው የዌስተርን ብራንች ደግሞ ዘ ፕላቲው ኦፍ ሸዋ ወይም ሴንትራል ፕላቲው ብለን የምንጠራው ነው ማለት ነው። እዚህን ደግሞ የምናገኛቸው የሸዋን ፕላቲው ሪጅን ብለን የምንጠራው ነው ማለት ነው። so the Shuan Plateau is the smallest subdivision Shuan Plateau ምንላቸው the smallest subdivision of the region ናቸው of the western highland it is dome shaped plateau ነው ያለው የሸዋን ፕላቲው የምንለው የሪሊፍ ስትራክቸር ማለት ነው። ዛት ሰርቫስ ዋተርሼድ ለዋተርሼድ ወይም ለውሃ ተፋሰስ በጣም ኢምፖርታንስ አለው ማለት ነው። እዚህ አዋሽ ኦሞ ጊቤ ኤንድ አባይ ሪቨርስ ቤዝንስ ስለዚህ በእነዚህ መካከል የሚገኝ የሪሊፍ ስትራክቸር አይነት ነው ማለት ነው። this ends westward into western ወለጋ ወደ westward እስከ western ወለጋ ይሄዳል ማለት ነው። ስሮ ሆሮ ጉድሩ ማለት ነው and forms the crescent shape ወይም crescent የጨረቃ አይነት ቅርጽ ያለው ነው which caused by አባይ to swerve and drain northwest ወደ ነው ድሬን የሚያነው ወደ ኖርዝ ዌስት ድሬን ያደርጋል ማለት ነው። the Shuan Plateau is separated from the plateau of ጎጃም by አባይ ስለዚህ ከጎጃም የሚለየው በአባይ ጉርጅ ወይም በአባይ ገደላማ ቦታ ነው the north ማለት ነው። the southern eastern ወደ ደቡብ ምስራቅ ደግሞ by አዋሽ ሪቨር በአዋሽ ሪቨር bounded ይሆናል ወይም the Rift Valley and the highlands of Kafa by ጊቤ ሪቨር ኢን ዘ ዌስተርን ማለት ነው። ሶ እዚህ ውስጥ የምናገኛቸው ማውንቴኖች አሉ። ማውንቴን አቡዬ ሜዳ 4000 ሜትር አበብ ሲ ሌቭል እና ማውንቴን ጉራጌ ከ3721 ማውንት ጉራጌ ማለት ነው። የመጨረሻው የዌስተርን ብራንች ሳብዲቪዥን ሳውዝ ዌስተርን ሃይላንድስ ወይም የደቡብ ምዕራብ ከፍተኛ ቦታዎች ብለን የምንጠራቸው ናቸው። በቀጥታ እነዚህ ኤሪያዎች ምንድናቸው? ሳውዝ ዌስተርን ሃይላንድ ላይ ሳውዝ ኦፍ ዘ አባይ የሚገኝ ምንድነው? በሳውዝ ኦፍ አባይ ስራው which is greatly eroded due to the torrential rain that pours down in the area for almost all the year. it is the wettest region ነው። እንግዲህ
ይሄኛው ሪጅን ማለት ዌስተርን ሪጅኑ ወይም ሳውዝ ዌስተርን ሃይላንድስ ኦፍ ኢትዮጵያ ዌተስት ሪጅን ኦፍ ዘ ካንትሪ ነው ማለት ነው። ከፋ ያሉበት ሪጅን ነው። በዛ ወይ ከፋ ነው እንግዲህ ዌተስት ሪጅን ተብሎ የሚጠራው። ቶታል አኑዋል አቨሬጅ ኢዝ ሞር ዛን 1500 ሚሊሜትር ኤንድ አበብ። ስለዚህ በጣም ዝናባማ ኤሪያ ነው ማለት ነው። ዘ ኢንክሉድ ሃይላንድስ ኦፍ ኤሪያ ወለጋ፣ ኢሉባቡር፣ ጅማ፣ ከፋ ኤንድ ጋሞ ጎፋ ኤሪያዎችን እናገኛለን ማለት ነው። እዚህ ውስጥ የምናገኛቸው ኤሪያዎች አሉ። ስለዚህ እነዚህ ሃይላንድ ኤሪያዎች ናቸው ማለት ነው። ሶ ዘ ሪጅን ኢዝ ድሬንድ ባይ ተፋሰሶቹ እነማን ናቸው? ኖርዝ ዋርድ ባይ ዘ ዳቡስ ኤንድ ደዴሳ ትሪቢታሪ ኦፍ ዘ አባይ ሪቨር፣ ዘ ዌስት ዋርድ ባይ ዘ ሄድ ስትሪም ኦፍ ዘ ባሮ አኩቦ ሪቨር፣ ሳውዝወርድ ባይ ኦሞ ጊቤ ሪቨር ዊች ኢዝ ኢንድ ቱ ሌክ ቱርካና ኤንድ ዘ ኤስትዋርድ ደግሞ ባይ ራይት ባንክ ኦፍ ትሪቢታሪ ኦፍ ዘ ኦሞ ጊቤ ኦር ዘ ጊቤ ግልገል ጊቤ ብለን የምንጠራቸው ነው። ሪቨር ኦፍ ጅማ ዞን ኤንድ የም ስፔሻል ወረዳ ማለት ነው። ሶ በእነዚህ ሪጅኖች ምን ይሆናል? ድሬንድ ይሆናል ማለት ነው። ወይም በእነዚህ ሪቨሮች ድሬንድ ይሆናል ማለት ነው። ሃይስት ፖይንት ኦፍ ዚስ ሪጅን በዌስተርን ሪጅን ሳውዝ ዌስተርን ሪጅን ላይ ማለት ነው ጋሞ ኮንሶ ሃይላንዶች አሉ። የኮንሶ ከፍተኛ ቦታዎች ማጃ ኮረማ ሃይላንዶች፣ ዳውሮ ኮንታ ሃይላንዶች ያሉ፣ ቱሉዋል ኤንድ ቤንሻንጉል ማውንቴንስ አር ዋት ዘ ሜጀር ሊፍ ስትራክቸር ኢን ዘ ሳውዝ ዌስተርን ሃይላንድስ ኦፍ ኢትዮጵያ። ዘ ማውንት ሃዝ ሃይስት ኦፍ ዋት 4200 ሜትር አበብ ሲ ሌቨል ኢዝ ፋውንድ ዘ ጋሞ ፕላቶ። የሚገኘው የት ነው? ጋሞ ፕላቶ ነው ማለት ነው። ሶ ኢት ኢዝ and the other one is the western lowlands of what western regions of Ethiopia ይላል ማለት ነው።